سلام تناس تلن تكتا تاوچاچن يألتون يتمرتو زيناوچو دن نانتن دن نادرس متنال عبراچون سلالاچو كلب بيام سگنن سبسكرايب يادر رگاچو تكوس تكوس يوانو مرجوچن لتاگنون غابزالن زاري كمرارتن اللاچو زيناوش مكاكل كولونيل دمك الزودو سلوال قايت قداي يتناگروتن نام چاينا يمي مرتو የኤሌክትሪኩ ቮልስዋገን መኪና ኢትዮጵያን ዳይገባ ለምን እንደታገደ ምናብራራላችሁ ይሆናል። ኮሎኔል ደመቀ ዘውዱ ከቢቢሲ አማርኛ አገልግሎት ጋር ሰፋ ያለ ቃለ ምልልስ አድርገዋል። በዚህም ቃለ ምልልሳቸው ላይ ስለ ማንነት ጥያቄ፣ ስለ በጀት፣ ስለ ተጠያቂነት፣ ስለ ተፈናቃዮች ጉዳይ፣ በእሳቸው ላይ ስለሚቀርቡ ክሶች፣ ስለ ፖለቲካዊ ውሳኔ ወይም ህዝበ ውሳኔ سلوى يجيط قدعوش تنستول لاچو ملاشم ستوال. كولونيل دمك الزودو كانستواتشو نتبوچن مغاكل انيا يأنات قوانقواتشن عمارينيانو وحلاچن عمارانو يسن البوناتشن يغوندر محابرسبنو سيلوم تنادروال. كتلوم سلزي تاريكاتشن اننا ماننتاتشن كغوندر غار انجي كتقرائي غار يتساسر ايدلم. بهوات يبلاينت يمرأي نبرو فيدرالو منغست ጥያቄያችንን ለማፈን በማህበረሰቡ ተወካዮች ላይ እንግልትና እስር ፈጽሟል። ሐምሌ 5 2008 ዓመተ ምህረት እኔም እገኝበት የኮሚቴ አባላት አፍኖ ለመውሰድ የተደረገው ሙከራ ወደ ህዝባዊ ተቃውሞ ተሸጋግሮም ነበር። ባለፉት ጥቂት ዓመታት ውስጥ ሁኔታዎች በየጊዜው እየተቀያየሩ አሁን ላይ የማንነት አስመላሽ ኮሚቴ በአብላጫ የተሳተፈበት አስተዳደር ተመስርቶ አካባቢያችንን እያስተዳደር ነው እንገኛለን። የወልቃይት ህዝብ የማንነት ጥያቄውን ለማስመለስ ጥረት ያደረገው ገና ህዋት የተጥጥግን በማካሄድ ያለ ጀምሮ ነው። የአካባቢው ማህበረሰብ ከፋኝ በሚል አደረጃጀት የተጥጥግን ሲያካሂድ ነበር። ከመስከረም 2008 ዓመተ ምህረት ጀምሮ ደግሞ ከትግራይ ክልልና ከፌደራል መንግስቱ በህገ መንግስቱ መሰረት ምላሽ እንዲሰጠን ስንጠይቅም ነበር ሲሉ ተናግረዋል። በሌላ ዜና ቮልስዋገን ከቻይና ውጪ ያሉ ደንበኞች ለተሽከርካሪዎቹ ዋስትና መብት አያገኙም ሲል ተናግሯል። ባለፈው ሳምንት ID4 እና ID6 ክሩዝ የተባሉ የታዋቂ ጀርመን መኪና አምራች ቮልስዋገን ስሪት የሆኑ ኤሌክትሪክ መኪኖች ወደ ኢትዮጵያን ባይገቡ እግድ መተላለፉ ይታወሳል። ቅንጦቹ መኪኖች ለኢትዮጵያ ገበያ ላልተወሰነ ጊዜ እንዳይቀርቡ የታገዱት በመኪና አምራቹ ጥያቄ በኢትዮጵያ ትራንስፖርት እና የሎጂስቲክ ሚኒስቴር አማካኝነት ነው። ጉዳዩን በተመለከተ ቮልስዋገን ለቢቢሲ ማብራሪያ ሰጥቷል። ከተናገራቸው ነጥቦች መካከል ወደ ኢትዮጵያ እንዳይገቡ እግድ እንዲጣል የተደረገው በሁለት ዋነኛ ምክንያቶች ነው። በቻይና የሚመረቱ የቮልስዋገን ID4፣ ID6 X እና ID6 ክሩዝ የተባሉ መኪኖች መቅረብ ያለባቸው ለቻይና ገበያ ብቻ ነው። መኪኖቹ ከቻይና ውጪ እንደማይሸጡ በህግ ተደንግጓል። ከዚህ በተጨማሪ በቻይና ተብለው የተሰሩ ቮልስዋገን ID መኪኖችን ከቻይና ውጪ ያሉ ደንበኞች የሚገዙ ከሆነ ለተሽከርካሪዎቹ የዋስትና መብት አያገኙም ብሏል። ቮልስዋገን ህጋዊ ፈቃድ የሌላቸው መኪና ሻጮች መኪኖቹ ዓለም አቀፍ ዕውቅና እንዳላቸው በመግለጽ ለደንበኞቻቸው እየሸጡ እንደሆነ ደርሽበታለው ሲልም ገልጿል። ነገር ግን ID4፣ ID6 X እና ID6 Cruze ለቻይና ብቻ ተብለው የተመረቱ በመሆናቸው መኪኖቹ ከቻይና ውጪ የሚያስፈልጋቸው ዋስትና የላቸውም ብሏል። እነዚህ ከውቅና ውጪ ወደ ኢትዮጵያ ገብቷል የተባሉት መኪኖች በኢትዮጵያ የቮልክስዋገን ውቅና ባላቸው ሻጮች ወይም ቮልክስዋገን ባጠደቀቻቸው ሰርቪስ ማድረጊያ ተቋማት ውስጥ ሁሉንም አይነት መኪና ሰርቪስ እና ጥገና አገልግሎት ሊያገኙ አይችሉም ሲል አሳውቋል። ፍቃድ የሌላቸው ሻጮች እነዚህን መኪኖችን ህጋዊና ይፋዊ ባልሆነ መንገድ በተደጋጋሚ በሌሎች ሀገራት ለመሸጥ እየሞከሩ መሆኑን የገለጸው ቮልክስዋገን ደንበኞች መኪኖችን ከመግዛታቸው በፊት ከፍተኛ ጥንቃቄ እንዲያደርጉ አሳስቧል። ኩባንያው ሀገራት እነዚህን መኪኖች ወደ ሀገር ውስጥ እንዳያስገቡ ማሳሰቢያዎችን እየላከ መሆኑን ገልጾ ደንበኞች የአይዲ መኪኖችን ሲገዙ ከፍተኛ ጥንቃቄ እንዲያደርጉ እና ከህጋዊ ወኪሎች ብቻ እንዲገዙ ያሳስባልም ብሏል። በዚህም ላይ የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርትና አሽከርካሪ ተሽከርካሪ መሪ ስራ አስፈጻሚ የሆኑት አቶ ከድል ማግስት ኢብራሂም መኪኖቹን ያገድነው
ለኢትዮጵያ መንገዶች ብቁ መሆናቸውን ማረጋገጥ ስለሚኖርብን ነው። አሽከርካሪዎቹ የደህንነት ስጋት ሊሆኑ ይችላሉ ብለን አናስብም። ይሁን እንጂ በቅርብ ቀናት ከኤምባሲው ጋር ተነጋግረን ለሁሉም መልስ እንሰጣለን ብለዋል። መኪኖቹ በኢትዮጵያ ገበያ እንዲቀርቡ ህጋዊ ፈቃድ ሳይኖራቸው እንዴት ከቻይና ሊመጡ ቻሉ ተብሎ ለቀረበላቸው ጥያቄ የእግድ ጥያቄው ከኩባንያው የመጣው የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ ማስገባት የሚቻልባቸው መመሪያዎችና ደንቦች እየተዘጋጁ ባሉበት ወቅት ነው። የኤሌክትሪክ ተሽከርካሪዎችን ማስገቢያ ፈቃድ ገና በዝግጅት ላይ ነው። ከዚህ በፊት ወደ ሀገር ውስጥ የገቡ የኤሌክትሪክ መኪኖች በነዳጅ የሚንቀሳቀሱ ተሽከርካሪዎች ይስተናገዱበት በነበረው መመሪያ ነው። አሁን ላይ ወደ ሀገር ቤት ገብተው ለሽያጭ ያልቀረቡትን ቮልክስዋገን መኪኖችን በተመለከተ ለመነጋገር ከጀርመን ኤምባሲ ጋር በዚህ ሳምንት ቀጠሮ አለን ሲሉ ገልጸዋል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮሜንት እያደረጋችሁ አስተያየቶቻችሁን ጻፉልን። መልካም ጊዜ።